ይቻላል ቤተሰቦች እንዴት ናችሁ ሌ ደራሪኝ አልሐምዱሊላ ዛሬ እጅግ በጣም የምታሳዝነኝ ሱዛኔ የጀማል አፍቃሪ ና ፍትህያ ሙጃሂድ ሁለቱም በነገራችን ላይ በፍቅር የተጎዱ ሴቶች ናቸው የጀማል አፍቃሪ ቲክቶክ ላይ እንግዲህ ሰሞኑን የምትለቀው ኢትዮጵያ አዲስ አበባ እንደሄደች የሚያሳይ ቪዲዮችን እየለቀቀች ትገኛለች ማለት ነው ከረመዳን በፊት ፊሊፒን ገብታለች ከሳውዲ ማለት ነው ከሳውዲ ፊሊፒን ከገባች በኋላ በትናንትና ውለት የለቀቀችው ቪዲዮ ጦር ሀይሎች አዲስ አበባ ሆና እየጨፈረች ነው እየለቀቀችው ያው ሙዚቃውን ሳይለንት አድርጌው ነው ቲክቶክ የምትከታተሏት ካላችሁ ብዙ ሰዎች ኢትዮጵያ ገብተሽ ነው ወይ ይህ ጦር ሀይሎች አዲስ አበባ ነው እያሉ እየጠየቋት ነው ከአሁን በፊት ሳውዲ እንደነበረች አብራት የምትሰራ ኢትዮጵያዊ ነበረች በነገራችን ላይ በጀማል ምክንያት የኢትዮጵያኖችን ባህል ወግ እንዲሁም ዘፈን ቋንቋ ብዙ ነገር ችላለች እውነተኛ ፍቅር እሷ ላይ እንዳለ እኔ ከበፊት ጀምሬ ጀማል እስር ቤት እንደገባ ጀምሬ እከታተላታለሁ ለእሱ ያላት ፍቅር ይለያል እንዲሁም በአለም ላይ ካሉ ሴቶች ሁላ እውነተኛ አፍቃሪ ወይም እውነተኛ ፍቅር የያዛት እሱ ትዳሪ ይዞ ወልዶ ሁለተኛ ሁን ሊወልድ ራሱ መንገድ ላይ ነው እንግዲህ በቀደምለት ሚስቴር ጉዝናት ሲል ሰምተናል በዚህ ሁኔታ ሁላይ ያለ ተስፋዬ ማትቆርጥ ስሙን ሁላ የተነቀሰች ሴት ነች እና ብዙዎቻችሁ ታዝኑላት አላችሁ ብዙዎቻችሁ እንደ ምናለበት ጀማል ብታገባት ትላላችሁ እንግዲህ ጀማል ሰምቷል አልሰማም አላቅም በነገራችን ላይ ሄድኩ ብላሷ የተናገረችው ነገር የለም ግን ቲክቶካም ላይ ገብታችሁ ብታዩ አዲስ አበባ ጦር ሀይሎች ላይ ሁናኔ የምትጨፍረው እና ከጎኗም ነጠላ የለበሱ ኢትዮጵያኖች ሰዎች አሉ ምናልባት እዛች ሰራተኛ ጓደኛዋ ጋር አብራ ይሁን ምናልባት ደግሞ ፊሊፒን ተመሳሳይ ሆኖ ሊሆን ይችላል እንደ አዲስ አበባ አላቅም ብዙ እህቶች ወንድሞች ኢትዮጵያ ገባች እንደይሷኩ አታደርገውም አታደርገውም አይባልም እያሉ ኮሜንት እየሰጧት ነበር ቦታው በሙሉ ኢትዮጵያ አዲስ አበባ ነው የሚመስለው እዚ ጋር ራሱ ብታዩ ማለት ነው እና ፊሊፒን በሄደች ራሱ ሰአት የኢትዮጵያን ባንዲራ አረንጓዴ ቢጫ ለብሳ ስትጨፍር ባህላችንን ስታሳይ በጣም የምትገርም ነች የእውነት ነው ምላችሁ አንድ ሰው ከልቡ ሲያፈቅር የዛን ሰው ባህል የዛን ሰው ወግ የዛን ሰው ቋንቋ ልክ እንደራሱ አድርጎ ያያል ሳይግባቡ ነገር ግን ፍቅር ያግባባት እውነተኛ አፍቃሪ መሆኗን ነው የተረዳሁት እስኪ ከሶዛን ወደ ፈትያ እና የሶዛንን እመለስበት ማለት ነው ጀማል እንግዲህ አዲስ አበባ ሄደ እንደምትቀበላት ተስፋ እናደርጋለን የእውነት ግን ሁለተኛ ሚስት ብታደርጋት እውነተኛ ፍቅር ትሰጣል ብያ ስባለው ማለት ነው ከተያ ሙጃሂድ ከአሁን በፊት ክሎሮክስ ጠጥታ ነበር በፍቅር ምክንያት የዛኔ የምንጅድ የእውነት ነው የጠጣችሁ ሆስፒታልም ገብታ ነበር በጣም የምታሳዝን ሴት ናት ሁሌ ታለቅሳለች ታለቅሳለች ሁሌ ማልቀስ ነው ስራ በመሀልም እንግዲህ እናቷን አታለች እናቷ ሞትም ጊዜ ለረጅም ጊዜ ስታለቅስ ነበር በጣም ተጎድታ ነበር በጣም ተሰብራ ነበረ እናቷን ደግሞ ወደ ኢትዮጵያ ለመሄድ ፈልጋ ይው አንዳንድ ፕሮሰሶች ስላልተሳካ እናቷን ሄዳ አላየችም እናቷን አልቀበረችም ከዛ ሰቀቀን ከዛ ሀዘን ደግሞ ወጥታ ጠንካራ ሴት ሆና በሁለት እግሮቿ መቆም ጀምራ ነበረ እንግዲህ አሁን ላይ ደግሞ ቲክቶኳ ተቃጥሎባት ፎሎ አድርጉኝ እያለች እያለቀሰች ነው ፎሎ ካላደረጋችሁኝ ሰላሳ ካልገባሁኝ ክሎሮክስ እጠጣለሁ እያለች ሙድ እየያዘች ነው ለማንኛውም ማለት ነው ያው ሁለቱም በፍቅር የተጎዱ ሴቶች ናቸው በነገራችን ላይ ሶዛንም ይችም በተለይ ሶዛን እውነተኛ አፍቃሪ ነች በቋንቋ ሳትግባባ ብቻ ሙዚቃ እንዲሁም ደግሞ የተለያየ የኢትዮጵያን ባህል ጭፈራ ራሱ ስትጨፍር ብዙ ኢትዮጵያኖች የማይችሉትን እሷ በደንብ ችላ ጎንደረኛ ምናምን ሀገሯ ላይ ጎዳና መስመር ለሆና ስትጨፍር አይተናታል ማለት ነው በጀማል ምክንያት ኢትዮጵያ ባህልና ብሄር ብሄረሰቦችን ሁላ አውቃለች ቢገርማችሁ ፋኖን ሁላ አውቃ የፋኖ ደጋፊ ናት ማለት ሶዛን የፋኖ ደጋፊ ናት ወላይ ነው ምላች ብትገቡ ቲክቶካ ላይ ስለ ፋኖ ማትለ ይላትም አማራ ትላለች ልክ አማራዊት ናት በቃ አማራ ትክክለኛ አማራ ነው ስለ ኢትዮጵያ የምታደርገው ነገር በጣም ደስ ይለኛል ዛሬ ላይ ስንት ዘረኞች ኢትዮጵያን ክደው ክደው ወደ ራሳቸው ብሄር እንትን ያሉትን ጥርግርግ አርጎ እሷን ኢትዮጵያዊ ዜግነት መስጠት አለብን ብዬ አስባለኝ ማለት ሌሎች ያላከበሯትን ኢትዮጵያን እሷ ግን ለአንድ ጀማል ስትል እንደዚህ ባህላችንን የተለያዩ አልባሳቶችን ወደ ፊሊፒን ራሱ ስትሄድ ከዛች ከሀበሻይቱ ጋ ሆነው ሻንጣዋን ይዘው ሁለቱም ሻንጣ ይዘው ስትሸኛት ወደ ኤርፖርት ማለት ነው የኢትዮጵያን ባንድራ ነው የለበሰችው የሚገርማች ሁሌም የኢትዮጵያ ባንድራ አይጠፋም ከሷ እውነተኛ አፍቃሪ ነች እውነተኛ አፍቃሪ ከልብ ጀማል አይጎዳም የምር ጀማል አይጎዳም እና የብዙዎቹ ጥያቄ አዲስ አበባ ጦር ሀይሎች ሆና የጨፈረችው በፎቶሾፕ ነው ወይንስ ሄዳ ነው ኢትዮጵያ ገብተሽ ነው የባክሽ መልሽልን እያሉ እየጠየቋት ነው እሷ ግን እስካሁን ምንም የመለሰችው መልስ የለም መግቢያዊ ላይ ያለው ቪዲዮ ኢትዮጵያ አዲስ አበባ ጦር ሀይሎች ነው ብለዋል ማለት ነው እኔ ብዙም አዲስ አበባን አላቀውም ግን እዛ ኮሜንት ላይ ሀገር ገባች እንደ ሷ ኳ ይሄ ጦር ሀይሎች ነው አዲስ አባ ነው ወይኔ ሰፈሬም የሚያለም ደግሞ ቢገርማችሁ ነጠላ የለበሰ ኢትዮጵያን ሴቶች መንገደኞች ምናምን አሉ ወለ ፊልፒንም ነጠላ ይለብሳሉ ዋል አቅም ብቻ ናቸው ነጠላ የሚለብሱት ምናምን ነገር ና ሶዛን ኢትዮጵያ ገብታ ነው ወይ ይሄንን እንግዲህ ጀማልን አጣርታችሁ ኮሜንት እንድታደርጉልኝ ኢትዮጵያ ከገባች ጀማልን ታገኘዋለች ብዬ አስባለሁኝ በደንብ እንድትቀበላትም እንጠይቃለን በዚህ አጋጣሚ ማለት ነው የእውነት ግን በጣም የምታሳዝነኝ ሴት ነች አግብቶ እንኳን አሻንጉሊት ይዛ ይቺ ልጅ ነው ይሄ ባሌ ነው እያለች የጀማል እናት እና ሳይቀር በአንድ በስዕል ስላ ፖስት አድርጋቸው ነበር ማለት እና የእውነት ከልብ አፍቃሪ ነች አንድ አንድ እኮ ስታፈቁ የዛን ያፈቀራችሁትን ሰው ባህሉንም ቋንቋውንም በቃ እምነቱንም ሁሉንም እንትን ትላላችሁ የሆነ አማራ ክልል የሆነ ነገር ሲፈጠርልክ እንደ እንደ አንድ የአማራ ተወላጅ ቀድማ ድምፅ ትሆናለች እስር ቤት ኢትዮጵያኖች የሆነ ችግር ደረሰባቸው ስትባል ድምፅ ትሆናለች በጣም ነው የምትገርመኝ ኔ ወላይ ነው ምላችሁ በጣም በጣም የምትገርም ሴት ናት አብሯት የሆነ ሀበሻ ኢትዮጵያዊ ሴት አለች ነበር ሲባል የነበረው መጨረሻ ላይ ግን ሶዛን ወደ ኢትዮጵያ ወደ ፊሊፒን ስትሄድ ሀበሻይቱ ታይታለች ማለት ነው ለካንችነሽ እንደዚህ አማራዊት ያደረግሻት ሲሏትም ነበር ማለት ነው እንግዲህ እውነት ሄዳ ከሆነ ሶዛን በጣም ምትገርም ሴት ነች ብዙ ቲክቶኮሮችም አዲስ አበባ ያሉት ከመጣሽ እንገናኝ ምናምን እያሉ ኮሜንት ጽፈውላት ነበር ቲክቶክ ላይ ማለት ነው እኔ ግን ያው እውነት አይመስለኝም ምናልባት ተመሳሳይ ቦታ ሆኖ ሊሆን ይችላል እንጂ እዛ እየጨፈረች ያለችበት ቦታ አዲስ አበባ ጦር ሀይሎች ነው ብዬ አላስብም ኢትዮጵያ ከሄደች በጀማል ምክንያት የእውነት የምትገርም ሴት ነች ሁለተኛ ራሱ ብታገባት አይጎዳህም እንደውም ፍቅር ነው የምታየው የእውነት እና በዚህ አጋጣሚ ጀማልም ሁለተኛ ልጅ መጥቷል ብሏል መብሩክ ብያለኋላ በሰላም ያምጣው ግን ወደ ሚዲያ ለማምጣት እና ለመናገር በጣም ቸኮላችሁ በአንድ ወር ከአስራአምስት ቀን እንዴት ሚስቴር ጉዝናት ብለህ ትመጣለ ይህ አይነፋም ከአራት ወር ከሶስት ወር በኋላ ነው የሚነገረው ማለት ነው እና ስህተት ሰርታችኋል ወደ ሚዲያ ስትመጡ አትቸኮሉ እንዲ አይነት ለማውራት የሚፈጠረው ስለማይታወቅ ቀድሞ ማውራት ጥሩ አይደለም ማለት ነው በዚህ አጋጣሚ እና በዚህ አጋጣሚ ሚስት በጣም ቆንጅዬነች ነች በጣም ነው ማደንቃት ትግስቷ ምናምን አንተ ደግሞ አክብራት ፍቅር ስጣት ሚዲያ ላይ ምንጭቅጭቅ ምንጭቅጭቅ አታድርጋት ማለት ነው እንግዲህ ሁለተኛ ሚስት ፈቃደኛ ከሆነች ሶዛን መታልሃለች ፏ ብልጭ ብላችሁ ነው እንደምትጋቡ ተስፋ እናደርጋለን አዲስ አበባ መምጣቷ ኢትዮጵያ መምጣቷ እውነት እና ለመሆኑን አጣርተህ እንድትነግረን ተስፋ አለን ማለት ነው እሷም መልስ ትሰጣለይ ብዬ አስባለሁ ወደ ሶስት መቶ ምናምን ኮሜንት አለ ሁሉም እየጠየቋል ነበር አዲስ አበባ ሄደች ነው እንደ ይህ ጦር ሀይሎች ነው እያሏት ነበረ መልስ ልትመለስ ትችላለች ብዬ አስባለሁ ዛሬ እንግዲህ ይሄንን ይዥ መጥቻለሁ ሰው ለፎሎ ሲሉ ክሎሮክስ መጠጣት ጀምራለች ፈትያ ሙጃሂድ ማለት ነው የመቻችሁ ውድ ቤተሰቦች እስኪ ዘናፈት አላድርጋችሁ ነው እውነት ለመናገር የሶዛን የጀማል አፍቃሪ ነገር ሁሉም ሰው ግራ ተጋብቷል ፔጇ ላይ ገብታችሁ ቲክቶክ ላይ ብታዩ እንዳለ አዲስ አበባ ነው ያለው በፎቶሾፕ ይሁን በምን ይሁን አናቅም ብቻ ለማንኛውም በጣም የማደንቃት ሚስኪን ሴት ነች መፈቀር የሌለበትን ሰው ነው ያፈቀረችው እውነት ለመናገር ጀማልኩ ፍቅር አይገባውን በሚስቱ